dazu. Arndt Hulasos, Teddy Afro! እንደምን አመሻችሁ። ዛሬ መስገድ በጣም እናመሰግናለን። እግዚአብሔር ይስጥልኝ። አንድ ነገር ልናገር። በቅድሚያ አመሰግናለሁ። እንኳን ለዚህ የፍቅርና የሰላም ጊዜ እንኳን አብሮ አደረሰን። አባቶቻችን አምላክ እግዚአብሔር ይሄን ስላደረገ እናመሰግናለን። የአባቶቻችን አምላክ እግዚአብሔር የነ ሚኒሊክ አምላክ የነ ኃይለ ሥላሴ አምላክ የነ በላይ ዘለቀ አምላክ የነ አብዲሳጋ አምላክ የነ ዘራይ ደረስ አምላክ እግዚአብሔር የተመሰገነ ይሁን። በጣም እግዚአብሔር በመቀጠል ለዚህ ታሪካዊ ቀን ደርሰናል። መካከላችን የሚገኙት የተከበሩ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የተከበሩ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ፣ የተከበራችሁ የኢትዮጵያ ሕዝብ በሙሉ ደሰነት። እኔ ዛሬ ስላልተዘጋጀሁኝ በእውነት ዛሬ ደስ ብሎኛል። ይህን ቀን አሳይቶናል እግዚአብሔር። ምንም ነገር ለመጫወት እንግዲህ ያለው ሁኔታ እንደምታዩት ነው። ኢትዮጵያ ለዘላለም ትኑር። ፍቅር ያሸንፋል። ፍቅር ያሸንፋል። ከዚህ በኋላ ኢትዮጵያና ኤርትራን የሚለያያቸው ምንም ነገር የለም። አሁን የምጫወትላችሁ ዘፈን አልተዘጋጀሁም። እናንተን ለማክበር ነው የምጫወተው። ፍየሉን አልጫወትላችኋለሁ። ፊዮሪና ጋር ትዘፍናላችሁ። ተለያይተ ተቀየ ደምናላይሽማኩና በፍቅርሽ
ብርቅሽ ግን እስካሁን ልረሳሽ አልቻልኩም። ተለያይተ ተቀያይመን አምና ዳግም ላላይሽ ማልኩና በፍቅርሽ ጨክኝ ብርቅሽም ግን እስካሁን ልረሳሽ አልቻልኩም። ብሩቅ ባክና አልኩንዳሽ ፊዮሪና ነሻምሳሌ ጓላስመራ እጃችሁ ከነገር ወደ ላይ አንድ ላይ ለሻምሳሌ ዋላስመራ ዘመን እስኪታደስ ቀኑ ቢመስልም የማይደርስ በፍቅር ሲቃና መሰረቱ ደም እንዳዲስ ባክና አልኩንዳሽ ፊዮሪና ነሻምሳሌ ዋላስመራ ከእኛ ጋር ናችሁ ወይ? እስቲ ከእኔ ጋር አንድ ላይ ትላላችሁ። አንድ ላይ ዘመን አልፎ ቀኑ ቢመስልም ደግሞ እንደ አዲስ አንድ ይሆናል ቤቱ ብርቅ ባክና አልኩንዳ ፊዮሪና ነሻምሳሌ ለስ ሸንፋል ፍቅር አይሰማኝ ፍቅር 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 እግዚአብሔር ይስጥልኝ። ለአዲስ ዓመት እንገናኛለን። ቴንክ ዩ
ቴዲ እናመሰግናለን። እጅግ በጣም እናመሰግናለን። ነብዩ ባየ ወደዚህ አንዴስ ወደ ምድር ክብራትና ክብራን ከዚህ በመቀጠል ታደለ ገመቹ ማማሩ በተማየው አንተ ትይ
አመሰግናለሁ ሮዛ። እንግዲህ እዚህ ሚሊኒየም አዳራሽ የተካሄደ የነበረው ስነ ስርዓት አሁንም እንደቀጠለ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኤርትራው ፕሬዝዳንት ኢሳያስ አፈወርቂን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ ከ5000 የሚልቁ የአዲስ አበባ ነዋሪዎችና የአካባቢው ነዋሪዎች እዚህ ታድመዋል። የተለያዩ የጥበብ ዝግጅቶችም መካሄዳቸውን ቀጥለዋል። እንግዲህ እዚህ መድረክ ላይ በተለይ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ ህዝብ ለኤርትራ ህዝብ ያለውን ፍቅር የሚገልጽበትን ሁኔታ እንዲታደሙ እድል የፈጠረ ነው። ስሜታቸውን በጣም እንደተነካ ነው ከእንቅስቃሴያቸው ከአስተያየታቸውም የተመለከት ነው። ዶክተር አብይ አህመድም በጣም በአቀባበሉ በጣም ስሜታቸው እንደተነካ ከቦሌ ጀምሮ ትናንት ከነበረው አቀባበል ጀምሮ ስሜታቸው እንደተነካ ተናግረዋል። እንግዲህ የፕሬዝዳንት ኢሳያስ ንግግርም በጣም አጠር ያለ በአማርኛ ነው ሙሉ በሙሉ ንግግር ያደረጉት እና ደግሞ በዚህ ንግግራቸው ላይ የተሰማቸውን ስሜት እንዴት በተግባር መግለጽ አለብን የሚለው ላይ ያተኮሩ ነበሩ። ታምራየውም አብሮኝ ስላለ እሱም ተጨማሪ ነገሮች ያነሳል። በተለይ የፕሬዝዳንት ኢሳያስ ንግግር በጣም የኢትዮጵያና የኤርትራ ህዝቦች ከአሁን በኋላ አብሮ አንድ ሆነው የሚሰሩበት መንግስታቱም ያንን የሚከተሉበት ሁኔታ እንደሚፈጠርና ያለፈውን እንክሳለን የሚል ነው ሲያነሱ የነበረው። በትክክል ካሁን በኋላ እስካሁን ድረስ የደረስንበትን መንገድ ወደ ኋላ እንዲቀለበስ ለማንኛውም አካል አንፈቅድም ነው ያሉት። ይሄም በኤርትራ መንግስት በኩል ያለውን ቁርጠኝነት የሚያሳይ ነው። በኢትዮጵያ በኩል ያለው ቁርጠኝነት ባለፉት ቀናት ባለፉት ወር ጀምሮ በደንብ የታየ ነው። ይህንን ደግሞ የኤርትራ መንግስት ተቀብሎ በእርግጠኝነትም የሁለቱን ሀገራት ግንኙነት ወደ መተባበር ከጦርነት ካለመስማማት ወጥተው አሁን ወደ ተሻለ የወዳጅነት የትብብር እና የወንድማማችነት ሀገር ለመመስረት የሚያደርጉትን እንቅስቃሴ ካሁን በኋላ ወደ ኋላ የሚቀለበስበት መንገድ እንደማይኖር ነው የተናገሩት። ይህ ማለት የኤርትራ መንግስት
ለዚህ ግንኙነት ቁርጠኛ ሆኖ እንደሚሰራ ነው ፕሬዝዳንት ኢሳያስ አፈወርቂ የተናገሩት። እስካሁን ድረስ ለነበረው ደግሞ የከሰርንበት ጊዜ ነበር ብለዋል። ስለዚህ የከሰርነውን ጊዜ የሚያካክስ ስራ እንሰራለን፣ ለዛ ኪሳራችንን ወደ ኋላ እንመልሳለን፣ የተሻለ ስራ እንሰራለን፣ ግንኙነታችንንም ወደ ተሻለ ደረጃ እናሳድጋለን ብለዋል። እንዲሁም በኢትዮጵያ በኩል ያለውን በተለይ በጠቅላይ ሚኒስትር ዶክተር አብይ አህመድ ያላቸውን አመራር በከፍተኛ ደረጃ አርንቀዋል። በተደጋጋሚ ንግግራቸው ውስጥ ስንሰማ የነበረው ከልብ የመነጨ ንጹህ የሆነ አቀራረብ ከኢትዮጵያ መኖሩ፣ ይሄንን የመሩት ደግሞ ጠቅላይ ሚኒስትር ዶክተር አብይ መሆናቸው የኤርትራ መንግስትን በተመሳሳይ አጸፋውን መልሶ የሁለቱን ሀገራት ግንኙነት ወደ ተሻለ ደረጃ ለማሸጋገር ለመምጣቱ ትልቁን ክሬዲት ዶክተር አብይ አህመድ ሰጥተዋል። በአጠቃላይ ግን የሁለቱን ሀገራት ግንኙነት ወደ ተሻለ ደረጃ ለማሸጋገር ሁለቱ መንግስታት በቁርጠኝነት እንደሚሰሩ ነው የተናገሩት። ከንግግሩም ባለፈ ግን ስናያቸው የነበሩት ተምሳሌታዊ ድርጊቶች እና የህዝቡ ማቀባበል አሁን ያለውን ግንኙነት ወደ ተሻለ ደረጃ ማሸጋገር ብቻም ሳይሆን ወይም ወደ ድሮ ደረጃ ማሸጋገር ብቻም መመለስ ሳይሆን ከዚህም ድረስ እስካሁን ድረስ ከነበራቸውም ግንኙነት በጣም ወደ ተሻለ ደረጃ እንደሚያሻግረው የታየበት ምሽት ነው ማለት ይቻላል። እንግዲህ ፕሬዝዳንት ኢሳያስ እንደገለጽከው ስሜታቸው፣ አቀባበላቸው፣ የህዝቡ ስሜት ተሳደረባቸው ፊታቸው ላይ ይነበብ ነበረ። የካባ ስጦታም እንደዚሁ ተበርክቶላቸዋል። ፕሬዝዳንት ኢሳያስና ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ከትናንት ጠዋት ጀምሮ አብረው ጊዜዎችን ማሳለፋቸውን ስንመለከት ምን ምን ሁኔታዎችን ተወያዩ የሚለው የጠቅላይ ሚኒስትር ዶክተር አብይ ንግግር የሚያመላክት ይመስላል። ምናልባት በዝርዝር ስምምነቶች የሚታይ ቢሆንም ኢትዮጵያና ኤርትራ ሲደመሩ እኔና ኢሳያስ ስንደመር አሰብን በጋራ እንጠቀማለን የሚለውን ነገር አንስተዋልና የወደብ አጠቃቀም ላይ፣ የህዝብ ለህዝብ ትስስር ላይ፣ የመሰረተ ልማት ትስስሩ ባለፈው ሳምንት የተሰራ ነውና ብዙ ነገሮችን አንስተዋል። ከኤርትራ ህዝብ ጋር ያለውንም የፍቅር ሁኔታ ጠቅላይ ሚኒስትር ዶክተር አብይ አህመድ ሲያነሱ ነበረ። በተለይ የኤርትራ ህዝብ ሲሰጠን የነበረው ፍቅር፣ በኤርትራ ያለው ፍቅር፣ በኢትዮጵያም ህዝቦች ደግሞ ያለው ለኤርትራውያን ያለው ፍቅር በጣም ከፍተኛ ነው። ይህንን ፖለቲከኞች የምንክስበት ስራ መስራት አለብን። አሁን የተሰጠን ፍቅር በኢትዮጵያም ህዝብ፣ በኤርትራም ህዝብ፣ ለሁለቱም ሀገር መሪዎች፣ ለሁለቱም ሀገር መንግስታት የተሰጠው ፍቅር ካሳን የግድ የሚለው እንዲያውም ይበልጥ የሚሰራበት ነው። ትናንትና የሚያነሱትን መልኩ ነው በዛው መልኩ የደጋገሙት። 24 ሰዓት ቢሰራ የማይሰለች ነው የህብረተሰቡ ፍቅር የሚለውን አስተዋል። ከኤርትራ ጉዳይ ጋር ሌሎች ተጨማሪ ያነሱት ምንድን ናቸው? የሀገራዊ ጉዳይ ከመመልከታችን በፊት አሁን እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ካደረጓቸው ንግግሮች በተለይ ይሄንን የኤርትራን ግንኙነት ያመጣው በኢትዮጵያ ያለው ሀገራዊ መግባባት ነው፣ ይሄ ብሔራዊ መግባባት ነው፣ ኤርትራንም ወደ አንድ ያጠቃለለውና በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ይዘዋቸው የተነሱት የመደመር ፍልስፍና ነው ይህንን ሀሳብ ያመጣውና በሀገር ውስጥም ደግሞ አሁን አንዳንድ ችግሮች አሉ። እነዚህ ችግሮች እንዲቆሙ ጠቅላይ ሚኒስትሩ አጽንኦት ሰጥተው ተናግረዋል። መደመር ካስፈለገ ሁሉም የግል አስተዋጽኦን ማበረከት ይኖርበታል። ለጋራ ለውጥ ሁሉም መደመር አለበት። ከበጎ ጋር ብቻ መደመር፣ ከክፉ ጋር አሉታዊ ከሆኑ እንቅስቃሴዎች ጋር አለመደመርን አጽንኦት ሰጥተው ተናግረዋል። ኢትዮጵያ ለሁሉም፣ ሁሉም ለኢትዮጵያ ዛሬ አጽንኦት ተሰጥቶ የተነገረ ንግግር ነው። ሁሉም ለኢትዮጵያ ያስፈልጋል። ማንም የሚነጠል አይኖርም። ማንም ከማንም ጋር አይነጣጠልም ብለዋል። ይሄን ግንኙነት ግን የሚጀመረው ግንብን ከማፍረስ ነው። ከኤርትራ ጋር ያለው ግንብ መፍረስ ጀምሯል። ሂደቱን በጥሩ ሁኔታ ቀጥሏል። በኢትዮጵያውያን መካከል ግን ምንም አይነት ግንብ መኖር የለበትም። እርስ በርስ ተዋደን ሀገሪቷን ወደ ተሻለ ደረጃ ማሸጋገር እንችላለን። እኔና እናንተ ስንደመር እኛ እንሆናለን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። እንግዲህ ሮዛ፣ ያለው ሁኔታ ይህን ነው ይመስለው። በጣም ጥልቅ ንግግር ነው ያደረጉት። በብዛት ማብራራት ይቻላል። ነገር ግን አሁን ካለንም ሰዓት አንጻር እዚህም ዝግጅቱ ከመቀጠሉ አንጻር